ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የመስከረም 2/2015 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜናችን ስለ አነጋጋሪው የህወሓት መግለጫና ስለ ዓለም አቀፉ ማህበረሰብ ምላሽ በስፋት የምንነግራችሁ መረጃ ይዘናል። አሜሪካ፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የአፍሪካ ህብረት ህወሓት ተኩስ አቁሜ እደራደራለሁ በማለቱ ደስታቸውን እያሰሙ ይገኛሉ። የህወሓትን ውሳኔና የአገራቱና የተቋማቱን ምላሽ ይዘናል። ህወሓት ለድርድር ዝግጁ ነኝ ባለበት ምሽት በመተማ በኩል በከባድ መሳሪያ የታገዘ ጥቃት እየፈጸመ ይገኛል ተብሏል። ዝርዝር መረጃዎችን ይዘናል። የምስራቅ አፍሪካ በይነ መንግስታት የልማት ድርጅት ኢጋድ ህወሓት የወሰነ ውሳኔ በጎ መሆኑን በኢትዮጵያዊው ዋና ጸሐፊው ዶክተር ወርቅነህ ገበየሁ በኩል አስታውቋል። ዋና ጸሐፊው ስለ ፌዴራል መንግስቱም ያሉት ነገር አለ፣ ተሰሙታላችሁ። ሳፋሪኮም ኢትዮጵያ በድሬዳዋ የጀመረውን የሙከራ ስራ በአዳማና ባህር ዳር አስቀጥሏል። ዝርዝር አለን። የሩሲያና ዩክሬን ጦርነት ያልተጠበቁ እውነቶችን እያስተናገደ ነው። እውነቶቹ ሩሲያ ምን ነካት አስብለዋል። ምን ተፈጠረ የሚለውን ዘገባችን ዳሶታል። ተመልካቾቻችን እነዚህን መረጃዎች በዝርዝር እናሰማችኋለን። አሜሪካ፣ ተመድና የአውሮፓ ህብረት ህወሓት ተኩስ አቁሜ እደራደራለሁ ማለቱን በበጎ እንቀበለዋለን አሉ። ታጣቂው የህወሓት ቡድን ተኩስ አቁሞ ለመደራደር ዝግጁ መሆኑን ማስታወቁን ተከትሎ አሜሪካ፣ የተባበሩት መንግስታት ድርጅት፣ የአውሮፓና የአፍሪካ ህብረት ውሳኔውን በበጎ እንቀበለዋለን ብለዋል። ህወሓት ትናንት መስከረም 1/2015 ዓ.ም ባወጣው መግለጫ አስቸኳይና በጋራ ስምምነት ተኩስ ለማቆም እንደሚስማማና በአፍሪካ ህብረት ጥላ ስር በሚካሄድ የሰላም ድርድር ሂደት ለመሳተፍ ዝግጁ መሆኑን ገልጿል። ይህን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የትግራይ ክልል መንግስት በአስቸኳይ ግጭት ለማቆምና የሰሜን ኢትዮጵያውን ግጭት በሰላማዊ መንገድ ለመቋጨት ዝግጁ ነን ማለቱን በአዎንታዊነት ተመልክተውታል ሲሉ ቃል አቀባያቸው ገልጸዋል። ዋና ጸሐፊው የጦርነቱ ተሳታፊዎች ይህን አጋጣሚ ተጠቅመው ሳይዘገዩ በቅን ልቦና በአፍሪካ ህብረት ጥላ ስር ንግግር እንዲጀምሩ ጥሪ ማቅረባቸውን ቃል አቀባያቸው አመልክተዋል። አንቶኒዮ ጉተሬዝ የተባበሩት መንግስታት በአፍሪካ ህብረት ለሚመራው የሰላም ድርድር ድጋፉን እንደሚሰጥ አረጋግጠው ለመላው ኢትዮጵያውያን መልካም አዲስ ዓመት ተመኝተዋል። የህወሓት አመራሮች በአፍሪካ ህብረት አደራዳሪነት ለሚደረግ የሰላም ንግግር ቁርጠኛ መሆናቸው በበጎ ጎኑ እቀበለዋለሁ ያሉት ደግሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ናቸው። ሊቀመንበሩ ይህ መልካም አጋጣሚ በኢትዮጵያ ሰላም ለማስፈን ልዩ እድል ነው ያሉ ሲሆን ሁለቱም ተዋጊ ወገኖች በአስቸኳይ ተኩስ ለማቆምና በቀጥታ ንግግር ለማድረግ እንዲጀምሩ ጨምሮ አሳስቧል። አሜሪካ በበኩሏ ከኢትዮጵያ ህዝብ ጎን እንደምትቆ ቆምና የህዝቡን ሰላምና የምጣኔ ሀብት እድገት የሚያረጋግጥ ዲፕሎማሲያዊ ጥረቶችን እንደምትደግፍ ገልጻለች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ላይ የኢትዮጵያ ፌዴራል መንግስት በየትኛውም ስፍራ በየትኛውም ጊዜ ለሰላም ዝግጁ ነኝ ማለቱን አስታውሶ የትግራይ ኃይሎችም ግጭቱን አቁመን ልዩነቶችን በንግግር ለመፍታት ዝግጁ ነን ማለታቸው የሚበረታታ ነው ብሏል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል በበኩላቸው የትግራይ ክልል መንግስት ግጭት በአስቸኳይ አቁሞ ለንግግር ዝግጁ መሆኑን የገለጸበትን መልካም አጋጣሚ ሁሉም ወገኖች እንዲጠቀሙበት ጥሪ አቅርበዋል። የህወሓት አመራሮች በኢትዮጵያውያን የዘመን መለወጫ በዓል ዕለት ባወጡት መግለጫ ተኩሱ ለማቆም ዝግጁ ከመሆናቸው በተጨማሪ በአጠቃላይ በኢትዮጵያ በተለይ ደግሞ በትግራይ ተኩስ የማይሰማበት መሰረታዊ አገልግሎቶችና የሰብአዊ እርዳታ ያለ ገደብ የሚደርሱበት እንዲሆን ፍላጎታቸው መሆኑን ገልጸዋል። የህወሓት መግለጫን ተከትሎ ከፌዴራሉ መንግስት እስካሁን የተባለ ነገር የለም። ይሁን እንጂ የኢትዮጵያ መንግስት ከዚህ ቀደም ግጭቱን ያለምንም ቅድመ ሁኔታ በአፍሪካ ህብረት አሸማጋይነት በድርድር ለመፍታት ዝግጁ መሆኑን በተደጋጋሚ ሲገልጽ ነበር። ተኩስ አቁም አደርጋለሁ እያለ ያለው ህወሓት አዲስ ጦርነት በሱዳን ድንበር በኩል መክፈቱ ተሰማ። ለሶስተኛ ጊዜ ያገረሸውንና ህወሓት እንደ አዲስ ጀምሮታል የተባለውን ጦርነት ተከትሎ በተለያዩ ግንባሮች ከሁለት ሳምንታት በላይ የዘለቀ ጦርነት ተካሂዷል። ሰሞኑን ግን ሲሰሙ የነበሩ ከፍተኛ የጦርነት እንቅስቃሴዎችና የውጊያ መረጃዎች ከሁለቱም ወገን ጋብ ያሉ ይመስላሉ። ህወሓትም ሆነ መንግስት ከፍተኛ የሚባል ውጊያ እያደረጉም ቢሆን ስለ ሰላም ከመናገር ባይቦዝኑም መሬት ላይ ባለው አቅ ግን ጦርነቱ የብዙ ድሃ ልጆችን እየቀጠፈ ነው። ታዲያ መንግስት ህወሓት ለሰላም የተዘረጋለትን እጅ ረግጦ ወደ ጦርነት ገብቷልና በግድ ወደ ሰላም አመጣዋለሁ ሲል ይሰማል። በዚህ በሶስተኛው ጦርነት ቡድኑ ያሰበው አልተሳካለትም፣ ጉልበቱ ከርቶታል፣ የኃይል ሚዛኑ ለመንግስት አጋርሏል በተባለበት ማግስት ህወሓት ያልተጠበቀ መግለጫ በዘመን መለወጫ ቀን ማውጣቱ ደግሞ ሌላው አነጋጋሪ ጉዳይ ሆኗል። በመግለጫውም በአፍሪካ ህብረት አደራዳሪነት ተኩስ አቁሜ ለመደራደር ወስኛለሁ ብሏል። ቃል አቀባዩን ጌታቸው ረዳንና የጦር መኮንኑን
ጻድቃን ገብረተንሳይ ደግሞ ተደራዳሪ አድርጎ መሰየሙን አስተውቋል። ይሁን እንጂ የነበገለጸበት ለሊት በመተማ አቅጣጫ ጀበለ ስኳር አካባቢ ጦርነት መከፈቱ እየተነገረ ይገኛል። በዚህም የሚተኩሳቸው ከባድ መሳሪያዎች ከርቀት እንደሚሰሙ ተነግሯል። የፌደራል መንግስትና ህዋት በሚያደርጉት ግንኙነት መተማመን እንዲገነቡ ኢጋድ ጥሪ ያቀረበ። የኢትዮጵያ ፌደራል መንግስትና ህዋት ያልተፈቱ ጉዳዮችን ለመፍታት በግንኙነታቸው ላይ መተማመን እንዲገነቡ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጥሪ አቅርቧል። ዋና ጸሐፊው ሁለቱ ወገኖች ለሰላም ያሳዩአቸውን ጥረቶች በትዕግስትና በጠንካራ ቁርጠኝነት እንዲቀጥሉበትም አሳስበዋል። ዶክተር ወርቅነህ ዛሬ ሰኞ መስከረም 2015 ዓ.ም ባወጡት መግለጫ በኢትዮጵያ ግጭት ታፊ የሆኑ ወገኖች ወደ ድርድር ጠረጴዛ ለመመለስ ጠንካራ ፍቃደኝነት በማሳየታቸው መደሰታቸውን ገልጸዋል። በአፍሪካ ህብረት ጥላ ስር እንዲደረግ ተፋላሚ ወገኖች ፍቃደኝነታቸውን የገለጹበት ይህ ድርድር ኢጋድ በጉዳዩ ላይ ከያዘው አቋም ጋር የተስማማ መሆኑን ጠቅሰዋል። ድርድሩ ኢጋድ ለኢትዮጵያ ወቅታዊ ችግር ዘላቂ መፍትሄ ለማፈላለግ በጥቅም ላይ ሊውል የሚገባው የዲፕሎማሲ አካሄድ ነው ባይ ነው። የጠቅላይ ሚኒስትር አብይ አህመድ መንግስት በኢትዮጵያ በሁሉም አካባቢዎች ያሉ ቅሬታዎችን በውይይትና ሁሉን አካታች በሆነ ፖለቲካ ሂደት ለመፍታት አለው ያሉትን ያልተቋረጠ ቁርጠኝነት የድርጅቱ ዋና ጸሐፊ በመግለጫቸው በአዎንታዊነት አንስተዋል። በኢትዮጵያ ዘላቂ ሰላም ለማምጣት በሀገሪቱ ያሉ ሁሉም ወገኖች ይህን አጋጣሚ እንዲጠቀሙበትም ተማጽነዋል። ህወሓት በትናንትናው ዕለት ለውይይት ዝግጁ መሆኑን በማስመልከት ያወጣው መግለጫ በኢትዮጵያ መንግስት ከዚህ ቀደም ሲቀርቡ ከነበሩ ተመሳሳይ ጥሪዎች ጋር የተስማማ መሆኑን ዶክተር ወርቅነህ ጠቅሰው መግለጫው የሚያበረታታ መሆኑን አክለዋል። ሳፋሪኮም ኢትዮጵያ በአዳማና ባህር ዳር ከተሞች ደንበኞች ኔትወርክ አገልግሎት ሙከራ መጀመሩን አስታወቀ። ሳፋሪኮም ኢትዮጵያ በአዳማና ባህር ዳር ከተሞች ተከታታይ የደንበኞች ኔትወርክ አገልግሎት ሙከራ መጀመሩን አስታውቋል። ሳፋሪኮም ኢትዮጵያ ደንበኞች የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛት እንደሚችሉ ጠቅሶ የስልክ ቁጥሩም በ07 የሚጀምር መሆኑን ገልጿል። የሳፋሪኮም ኢትዮጵያ ሲም ካርዶች ደንበኞች ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኝነት ማስጀመሪያ የዳታ ድምጽና ጽሁፍ መልእክቶችን ጥቅል ያዘ ነው ተብሏል። በተጨማሪም ደንበኞች የሲም ካርድ ሽያጭ ምዝገባ፣ የአየር ሰዓትና የስልክ ቀፎች ግዢ እንዲሁም የደንበኞች ድጋፍ የሳፋሪኮም ኢትዮጵያ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚችሉ አመላክቷል። በሙከራ ኔትወርኩ ደንበኞች ዳታ መጠቀም ጥሪዎችና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም የዓለም አቀፍ ጥሪዎችን ማድረግ እንደሚችሉ ከድርጅቱ የተገኘው መረጃ ያመለክታል። የዩክሬን ተዋጊዎች በሩሲያ ተዋጊዎች ላይ ብልጫ ማሳየታቸው ተገለጸ። ባለፈው ሳምንት በተካሄደው የመልሶ ማጥቃት ዘመቻ የዩክሬን ኃይሎች በሩሲያ ሰራዊት ላይ 8-1 የሆነ ብልጫ ማሳየታቸውን በዩክሬን ያሉ የሩሲያ ከፍተኛ ባለስልጣን አስታውቀዋል። የሩሲያው ከፍተኛ ባለስልጣን ቪታሊ ጋንቾቭ ለሩሲያ ቴሌቪዥን በሰጡት ቃል የዩክሬን ወታደሮች በሰሜናዊ የአገሪቱ ክፍል ያሉ መንደሮችን እንደያዙና በሩሲያ ድንበር በኩል ዘልቀው እንደገቡ ተናግረዋል። ዩክሬን ወደ 3000 ስኩዌር ኪሎ ሜትር የሚጠጋ አካባቢን ከሩሲያ ኃይሎች ማስመለሷንም ገልጻለች። ይህም 6 ወራት በሞላው ጦርነት ከፍተኛ ድል ነው። የዩክሬን መከላከያ እንደሚለው ባለፉት 24 ሰዓታት ብቻ በአገሪቱ ሰሜን ምስራቅ አካባቢ ባደረገው መልሶ ማጥቃት 20 መንደሮችን ከሩሲያ ይዞታ አስለቅቆ ተቆጣጥሯል። የዩናይትድ ኪንግደም መከላከያ ባለስልጣን እንዳሉት የዩክሬን ወታደሮች ድል በሩሲያ አጠቃላይ ወታደራዊ ዘመቻ ላይ ትልቅ ትርጉም ያለው ነው። የክሬምሊን ቃል አቀባይ በበኩላቸው በዩክሬን የሚካሄደው ዘመቻ መጀመሪያ ላይ የተያዘው እቅድ ግቡን እስኪመታ ይቀጥላል ብለዋል። ዩክሬን በቅርቡ በቁጥጥሯ ስር ባስገባቻቸው ቦታዎች የሩሲያ ኃይሎች ጥቃት ሲፈጽሙ እንደነበር ተገልጿል። ጥቃት ተከፍቶባቸው ከነበሩና ዩክሬን መልሳ ከያዘቻቸው ቦታዎች መካከል ኢዙምና ኩፒዘንስክ ይገኙበታል። ሩሲያ ኃይሎቿ ከነዚህ ከተማዎች ሸሽተው መልሰው እንደተሰባሰቡ አረጋግጣለች። ሩሲያ ወታደሮቿ ያጋጠማቸውን መሰናክል ለመበቀል የንጹሐን ዜጎችን መሰረተ ልማት አጥቅታለች በሚልም ትወንጅላለች። ሞስኮ ትናንት ወደ ዩክሬን ሚሳኤል ተኩሳ የኃይል መስመሩን ተቋርጧል። ይህ የኃይል መቆራረ ማለት በኬቭና ዶንተስክ በሚሊዮኖች የሚቆጠሩ ሰዎች ላይ ጫና አሳድሯል። የኬቭ የኤሌክትሪክ አቅርቦት በድጋሚ ማስጀመርም ተችሏል። የዩክሬን ፖለቲከኛ ኢልሆር ታርኮቭ የሩሲያን ጥቃት የዩክሬን ወታደሮች ስኬትን ተከትሎ በመጣ ንዴት የተነሳሳ በቀል ብለውታል። የዩክሬን የመከላከያ ሚኒስትር ኦሌክሲ ሬፍኮቭ እንዳሉት አሁን ላይ ዋነኛው ግባቸው ዩክሬን ያስመለሰቻቸውን አካባቢዎች መጠበቅ ነው። ሩሲያ ጦርነቱ ከተጀመረበት ሳምንት ጀምሮ ይዛቸው ከነበሩ አካባቢዎች ስትወጣ በርካታ መሳሪያዎችን
ጃንጥላ ነው። የሩሲያ ታንክ አምራች ድርጅት ምርቶቹን በከፍተኛ ፍጥነት እየሰራ እንደሆነ ሪፖርቶች ጠቁማሉ። ዩራል ቫጎዛቮድ የተባለው የሩሲያ ከፍተኛ የወታደራዊ ተሽከርካሪዎች አምራች አሁን ባለው ከፍተኛ የምርት ፍላጎት ምክንያት እረፍት እንዳይወስድ መደረጉንም ሪፖርቶች አሳይተዋል። ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። ሰላም። Thank you.